ሰኞ ዕለት አንጾተ ቤተ መቅደስ ማድረጉን አይተው ነበርና ይህን በማን ስልጣን እንዳደረገ የጠየቁበት ዕለት ነው። ከምድራውያን ነገስታት ከሌዋውያን ካህናት አይደለ ትምርተን በማስተማር ተአምራትን ማድረግ ገበያ መፍታትን በማን ስልጣን ታደርጋለ? ይህንን ስልጣን ማን ሰጣሃል? ክርስቶስም እኔ ማን እንደነገር ጠይቃችኋለሁ እናንተም ብትነግሩኝ እኔም እነዚህን በማን ስልጣን እንዳደረኩ ነግራችኋለሁ አላችሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? እነሱም ከሰማይ ካልን ለምን አልተቀበላችሁትም ይሉናል። ከሰው ነው ካልንም ዮሐንስን እንደ ነብይነቱ ያከብሩታል እንደ መምህርነቱም ይፈሩታልና ህዝቡን ሁሉ እንፈራለን ተባብለው ከወዴት እንደሆነች አናውቅም አሉት። እርሱም እኔም በማን ስልጣን እንደዚያ እንደማደርግ አልነግራችሁም አላቸው። ዳግመኛም በዚያች ዕለት መድህን ክርስቶስ ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን አስተምሮ መመለስ መክሮ መሰብሰብ እንደሚገባ በቤተ መቅደስ ያስተማረባት ዕለት ናትና ይህች ዕለት የትምህርት ቀን ትባላለች።